ተናስተልኝ ተመርካቾቼ ዛሬ ይዤላችሁ ቀረብኩት ምርጥ ያትክልት ሾርባ አሰራር ነው እንደምትወዱት እርግጠኛ ነኝ አሁን ወደ አሰራሩ እንሄዳለን የአትክልቱን ሾርባ ለመስራት የሚያስፈልገን ሽንኩርት ነጭ ሽንኩርት ዘይት ጥቅል ጎመን ካሮት ብሮኮሊ ዝኩኒ ሰላሪ ቃሪያ ትንሽ እርድ ለከለር ብላክ ፔፐር ከሙንና ጨው ናቸው ሽንኩርቱን በራሱ ውሃ እናበስለዋለን መጀመሪያ አሁን ደግሞ ነጭ ሽንኩርቱን እናስገባና አብረን እናቁላላቸዋለን ሽንኩርቱና ነጭ ሽንኩርቱን ካቁላላን በኋላ በቂ ነው የምንለውን ዘይት እናስገባና ደግሞ አብረን አቁላላቸዋለን እንደስቱ ላይ እንደምትመለከቱት ያረረ መስሏል የሽንኩርቶቹ ውሃ ስለሆነ ለሾርባው ቆንጆ ጣዕም ይሰጣል ጥብስ ያለ ስለሆነ ሾርባችን ቆንጆ ነው የሚሆነው ሽንኩርቶቹ በዘይቱ እንደዚህ ጥብስ ካሉልን በኋላ ያዘጋጀነውን ካሮቱንና ሳላሪውን እናስገባና አብረን እናቁላላቸዋለን። አሁን ደግሞ ቅመሞቹን እርዱንና ጨውን እናስገባለን አሁን ደግሞ ጥቅል ጎመኑን አስገባና አብረን አቁላላቸዋለሁ ዝኩኒውን አስገባለሁ አትክልቶቹን እንደየምርጫችን ወይም በመናገኘው ማስገባትና መስራት እንችላለን
በመጨረሻም ቃሪያውንና ብሮኮሊውን አስቀባለሁ። ውሃ አስቀባለሁ። የውሃውን መጠን እንደ የፍላጎታችን ነው እናደርገው። ሾርባ በዛ እንዲል ከፈለግን ውሃውን በዛ ማድረግ እንችላለን። ሞራ አትክልቱን መጠቀም ከፈለግን ደግሞ ውሃውን አነስ አድርገን መስራት እንችላለን። ሾርባው ላይ ሩዝ ወይም መኮረኒ መጨመር ከፈለግን እዚህ ጋር አስገብተን አብረን ማብሰል እንችላለን። ይሄን ይመስላል ምርጥ የአትክልት ሾርባ አሰራር። እንደወደዳችሁ ትርግጠኛ ነኝ። አስተያየት ጥያቄ ካላችሁ ቀበላለሁ። አመሰግናለሁ። ደህና ሁኑ።